ሰላም ጤና ይስጥልን እንደምን ሰንብታችኋል ክብራን ተመልካቾቻችን አርቲስት ቴሌቪዥንን እየተከታተላችሁ ቆይታችኋል አሁን ሰዓታችንን ተረክበን በኤቴጌ እልፍኝ እንገኛለን በልፍኝ የመከሩበት በአደባባይ ያስከብራል ብለን ብዙ ማህበራዊ ጉዳዮቻችንን የምናነሳበት ዝግጅታችን ተጀምሯል ዛሬም አብራችሁን እንድትቆዩ በአክብሮት ጋብዛለሁ ዛሬ እንግዲህ እዚህ በርከት ያሉ ትንሽ ዳጎስም ያሉ ሰነዶች ጠረጴዛው ላይ ያያችሁ ነው ዛሬ እንደ ሐሳብ ቀርበው የምንወያይበት ሐሳብ የእጽዋት ህክምና ነው የእጽዋት ህክምና አንድ ዘርፍ ነው ሌሎች ብዙ ነገሮች አሉ ግን በእጽዋት ህክምና ይሄንን ያክል የተሰነደ ነገር አገሪቱ ነበራት ወይ ማንስ አደረጃቸው እንዴትስ እዚህ ጋር ደረሰ የሚሉ ጥያቄዎችን እንድንጠይቅ ምክንያት የሆነችን እቺ ቡክሌት ናት 12 12 12 ትላለች 12 12 12 ምንድነው ይሄስ መጽሐፍ ምን ይዟል ለ85 አመታት በእጽዋት ህክምና ማህበረሰብን ሲያገለግሉ የነበሩ ሐኪም ገላሁን አባተ ታሪክ ጋር የተያያዘ ነው ሳይንሳችንን ፈትሽዋል ዩኒቨርሲቲዎቻችንን ነክቷል ደግሞ የማህበረሰባችንን ችግር ሲያይ ነበር ታዲያ የቱ ጋር ቆመ በዚህ በ12 12 12 መነሻነት የእስላም አድራስ ታቅዷል ከቤተሰብ ጋር ቆይታ ልናደርግ የእጽዋትን ህክምና ጠረጴዛችን ላይ አስቀምጠናል እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ክብራን ግዶቼ እንኳን ደህና መጣችሁ እንግዲህ ታላቅ ስራን ፈጽመው ያለፉ ሰው ሁልጊዜ ስራቸው ያነሳቸዋል ሳቸውን ማነሳሳት ሳይሆን ያስቀመጡልን ነገር ከዛ በኋላ ቀጥሎስ እንዴት ልንጠቀምበት ነው ይሄንን አልሀብት ነበርን እንዴ የሚል የሚያስደነግጥ ነገር ስለፈጠረብን ለምን አናወራውም ብለን ወደ ጠረጴዛችን አምጥተናል ከ1212 ፕሮጀክት ብንጀምር መልካም ነው ምንድነው እንግዲህ እንደውም ምን ይላል ደብዳቤውን እናንብብ ከእጽዋት ጋር እንናበብ ይላል የትኛው ደብዳቤ እጽዋት ጋር እንናበብ ምን ማለት ነው የሚለውን ሁሉ የሚያነሳስለውነ ከሱ ብንጀምር እንዳቀማመጣችን እንግዲህ ልቀጥል 12 12 የሶስት አመት ፓይለት ፕሮግራም አሰናርተን ለሶስት አመት የታቀደ ፕሮግራም ነው ይሄ ፕሮግራም በሐኪም ገላውን አባተ የተጀመረ ለረጅም ጊዜ ሲጓዝ የመጣና አንዳንድ ቦታ ላይ መቆራረጥ የነበረበት ነው 12 12 የሶስት አመት ፕሮጀክትን ይዞ መጥቷል በዚህ ዕለት የተከናወኑ የተከላ ፕሮግራሞች ነበሩ የችግኝ ተከላ ፕሮግራም የችግኝ ተከላ ፕሮግራሙ በስተመጨረሻ ላይ የተደረገ ዝግጅት ነው እንዳጋጣሚ እዚህ ቀን ላይ ውሏል 12 12 እንመርጠናል የተከላ ፕሮግራሙ የተወሰኑ ከህብረተሰቡም ከመንግስት አካላትም የተወጣጡ ከህብረተሰቡም የተገናኙበትና የተከላ ፕሮግራም ያካሄዱበት ዕለት ነው የዚህን የተከላ ፕሮግራም የሚያበስረው የዚህን የሶስት አመት ፕሮጀክት ነው ማለት ነው መልካም እንግዲህ እዚህ ውስጥ አብረን ያነሳናቸው ደብዳቤ ማንበብ ከጽዋት ጋር መናበብ እንግዲህ አገር አቀፍ የ ችግኝ ተከላ ጥሪ ነው ሁለተኛው የችግኝ ተከላ ጥሪ አካል ነው አይደል 12 12 12 በአጋጣሚ ዛም ውስጥ ሏል እናንተ ደግሞ በዚህ ውስጥ ልታነሱ ያሰባችሁት ነገር ምንድነው የነበረ ይሄ ፕሮጀክት ታይትሉን ደብዳቤውን እናንብብ ከጽዋት ጋር እናንብብ የሚል ነገር ስንሰጠው አንድ ይዛን የተነሳነውን ሐሳብ መነሻ የሆኑ መጻፎች በሙሉ የኢትዮጵያ የጥንት ሊቃውንቶች እጽዋትን ለመድኃኒትነት ያላቸውን ጥቅምና ሚና ለመግለጽ የሚጽፏቸው ቀደም ጽሁፎች በግዕዝ የነበሩት ታይትል የሚያደርጉት እጸ ደብዳቤ ብለው ነው። እጽዋቶች የጻፉት ደብዳቤ እንደማለት ነው። እሱን ነገር እኛ አሁን ላይ ያለን ትውልዶች ከእጽዋቶቹ ጋር መናበብ ካልጀመርን የጻፉትን ደብዳቤ እንደማንበብ ነገሩን አስበ ነው። ማንበብ ስንጀምር ውስጡ መናበብ አለው ነው። እንግባባለን ከእጽዋት ጋር ያለን ነገር አቴንሽን ለማሰጠትና የፕሮጀክቱ ባላማ ወጣቱ ትውልድ ስፔሻሊ ታዳጊዎቹ ላይ ፎከስ አድርጎ የሚሰራ እቅድ ያዘ ነው። ከእጽዋት ጋር የመናበብ ባህልን እንዲያመጡ አብሮ የማደግ ነገር እንዲኖር ነው። እሱን ይገልጽልናል ብለን 12 12 12 ደግሞ በቁጥር እንግዲህ አንድ ነገር ሙሉ ሲሆን ዜሮነት አለው። ከዜሮም ብንጀምር አልዘገየንም። ብዙ ነገሮችን ከዚህ በኋላም
በዚህ በጽዋቱ ከመካብ ሪዘርቭ የተሻለ ስራ ለመስራት እንደመነሻ አንድ ብሎ እንደመጀመርና ወደ ኮሚኒቲ ነው የምንመጣው አሁን ላይክ ይሄ ከስካሴ በተናጠል ከ36 አመት በላይ ቆየን አሁን ግን ሁሉንም ያስተባበረና ፓርትነር አፓርጎ መስራትን ያሰበ ቅድስ ለያዘ ነው ሁለቱ ነገሮችን አንድ እንዲሆኑና ለ3 አመት ቆይታ የሚኖሩ ፕሮጀክት ሲያሚን ደብዳቤውና ብብ ከጽዋት ካንና ባበልንበት ምክንያት ይሄ ነው መነሻው የጥንት ታይትሎቹ ያ ስለሆነ ነው እንግዲህ ሐኪም ገላውን አባታ ለማንም ለአዲስ አበባ ዩኒቨርሲቲ የሳይንስ ዲፓርትመንት በተለይ የምጽዋት ሳይንስ ዲፓርትመንት ሲቋቋም አስተዋጽኦ አበርክቷላቸው እንትንም አላቸው አይደለ ህክምናውን ይሄን ሐላመት ሲሰጡበት የቆዩ ጋርደን ማለት እዛ ነበር ተከላው እስቲ ስለሱ ስለ ጋርደኑ ብናወራ ደስ ይለኛል በ1976 ዓመተ ምህረት በሐኪም ገላውን አባታ የተቋቋመ የጽዋት ማሰባሰቢያ ማዕከል ነው ይሄ ማዕከል ዋናው ዓላማ የተቋቋመበት ኢትዮጵያ ውስጥ በሙሉ ያሉ እጽዋቶችን በአንድ ማዕከል ላይ አሰባስቦ ለህክምና ጥቅም እንዲውል ለምርምር እንዲውል ታስቦ የተመሰረተ የእጽዋት ማሰባሰቢያ ማዕከል ነው ለብዙ ጊዜ ሐኪም ገላውን አባታ ለራሳቸው ለህክምና ያውሉበት የነበረ የመድኃኒት ጥቅም ያላቸው እጽዋቶች እዛ ማዕከል ላይ ለራሳቸውም ጥቅም ሲሉ ያበቅሉ ነበር ለብዙ ጊዜ የተጠቀሙት ለምርምርና ለዚህ ጉዳይ ብለው ነው እስከ 2003 ድረስ ህክምናው በትክክል ይሰጥ ነበር ለህዝብ ብዙ ሰዎች ፈውስ አግኝተውበታል ከብዙ የተለያዩ አገሮች ጋራ የሁለትዮሽ ግንኙነት እና የውቀት ልውውጥ ያደረጉበት የነበረ ማዕከል ነው ከ2003 በኋላ በተለያዩ ምክንያቶች በእድሜም ጭምር ህክምናው ተቋረጠ አንዳንድ ምርምሮችን ለመቀጠል ተሞክሯል ከዚህ ሌላ ለህትመት ያልበቁ መጻሕፍቶች አሉ እና ፕሮግራሙ እንግዲህ እነዚህ ነገሮች እንደገና ሌጋሲውን በተጠበቀ መልኩ ለማስቀጠል የታሰበ ፕሮግራም ነው እንደፉ መልካም እንግዲህ ሐኪም ገላሁን አባታ የህክምና ስራ ብቻ ሳይሆን የመንግስት ኃላፊነቶችንም በመውሰድ ስራ ይሰሩ የነበሩ ታላቅ ሰው ናቸው ለምሳሌ የቀድሞ የራያና ቆቦ አውራጃ ጻፊ በመሆን አገልግለዋል እንዲሁም በተጨማሪ ደግሞ የገንዘብ ሚኒስቴር የአውራጃው ተወካይም በመሆን ሰርተዋል የህዝብ ተወካዮች ምክር ቤት ማባል ነው የነበሩት ህክምናው ላይ ደግሞ ረጅም አመታት ጽዋት ላይ ህክምና ሲሰጥ ቆይቷል እንግዲህ ይሄ ትልቅ ታሪክ እንዲሻገር ነው ጥረት ልታደርጉ የተነሳችሁት ምትመራው ሜንን ፕሮጀክት ከመሆኑ አንፃር የበለጠ ደግሞ በዚህ ጊዜ ጉዳዩን ዛችሁት እንድትመጡ ያደረገም ነገር አለና ምንድነው በፕሮጀክቱ መስራት የፈለጋችሁት እንደወጣትስ ኢትዮጵያ እንዲህ አይነት ነገሮች አሏት ብለታምን ነበር ወይ ከዛ ብንነሳ ደስ ይለኛል አመሰግናለሁ እንደወጣት እኔ ይሄን መጽሐፍና ይሄን ፕሮጀክት ለመጀመር የሚያስችለው እንቅስቃሴ ከዚህ ቤተሰብ ጋር ከመጀመሪያ በፊት ብዙ ነገሮች ልካል ነበሩ ምን አላት አው በራስ የማመን ነገርና የመተማመን ነገራችን ደካማ ነበር ግን የደከሙና የሰሩ አባቶች እንዳሉ ሳቅ በበኩል ያረጋግም ይችላልቸውና ሙያዬ በሆነ ነገር የማገዝ ጉዳይ ውስጥ ነው የመጣሁት ይሄን ነገር ከአቶ መንገሻም ጋር ስናብላላው ቆይተን በምን መልኩ ሁላችንም ማስተባበረን ፓርትነር አድርገን ከኮሚኒቲውም ጋር ከዚህ ነገርም ጋር ኢንተረስት ካላቸው ሐላፊነቱም ካለባቸው ጋር የመንግስትም መንግስታዊ ያልሆኑም የቢዝነስ ፎርሞቹም ጋር ውጤታማ ስራ ለመስራት በማሰብ ነው እንግዲህ ፕሮጀክቱን የጀመርነው የፕሮጀክቱ ዓላማ የመጀመሪያው እጃችን ላይ የሚገኙ እንደዚህ አይነት ወቃቶችን በተለይ ለተደጋጊ ወጣት ትውልድ የሚደርስበትን ምቹ ሚዲየም መፍጠር ነው ማዕከል አለን የጽዋቶች የሚሰባሰቡበት ማዕከል እሱን ማዕከል ተጠቅመን ሌሎች ወደኛ መጥተው ቅስቀሳያችንን የሚያዩበት ከዛ ትምርት የሚያገኙበትን ሞዴሎች ነው አንደኛው ያካተተው ሌላው ተደራሽ ለመሆን በየጊዜው እናዘጋጃቸው ማዕከሉም ላይ ኢቨንቶች ይኖራሉ ለህትመት የሚበቁ ሜጋዚኖችም ይኖራሉ
ከዚህም ውቀቶችን ያነሳ ሌሎች ነገሮችንም ያካተተም ይሆን በተጨማሪ ያረንጓዴ ልማት እንቅስቃሴውን ደግሞ በሚያንግዝ መልኩ የችግኝ ተከላ ፕሮጀክትን በተሻለ አፈጻጸም ወደ ውጤት መትከል ብቻ ሳይሆን የተተከሉት ነገሮች ከቤተሰባዊነት ተሰምቱን ልክን ልጄን እንደምንከባከበው በመንከባከብበት ደረጃ አንድ ንጽዋት ምን ተከልኩኝ የተከልኩ ምን ያህል ጊዜ ውስጥ ነው ለፍሬም ይበቃው የሚለው ነገር ያካተተ ሞዴል ይዘን ነው የመጣነው። 3 አመት ነው የሚቆየው። በዚህ 3 አመት ጊዜ ውስጥ እነዚህ ሞዴል የሆኑትን ሐሳቦችን አዳብረን ሙከራ አድርገን ወደ ኔሽን ዋይድ ከዛም በላይ መስፋት በሚችልበት አቅም ማስኬድ ነው። ይሄ ነው እንግዲህ ከሙላ ጋር። ስለዚህ ከሐሳብህ አስቀይረዋል የሐኪም ገላውን ታሪክ አለን አንድ ብዙ ርቀት ሌሎች ነገሮችን እንግዲህ ይሄን ከ8 አመት በፊት ኦር 9 አመት ይሆናል የመጀመሪያ ኤክስፒሪየንስ ያደረኩትና ሁሌም ወዴት ምን ማድረግ እንችላለን ነው ያው እጃችን ላይ ያለን ነገርን እኛ የኛን ነገር ክብረን ካልያዝን እና በሱ መጠቀም ወደ ውጤት ካልሄድን ከሌሎች የምናመጣቸው ነገሮች የሌሎች ነው ሲጀመር ሲቀጥል ገዢዎች ነው የሚያደርገን እንጂ አያደርገንም። እሱ መስተካከል አለበት። ማገዝ ነው መተጋገዝ ነው ላይክ ትልቁ ሀብት እዚህ ምድር ላይ ሰው ነው። ይሄንንም ነገር ያደረጃሉን ሰዎች ናቸው። የነሱን ኃላፊነት ተቀብለን ደሞ እንደገና ለሚመጡ ሰዎች የተሻለ ነገር የመፍጠር ሐሳብ ነው። መልካ በጣም ደስ ይላል። በነገራችን ላይ የዘመናዊ ህክምና ከጤና ሚኒስቴር ፈቃድ አግኝተው ለረጅም አመታት በጽዋት ህክምና ሲሰሩ ነበር። እንግዲህ ብዙ ጊዜ እንደዚህ እውቀት እንደዚህ አይነት ሀገር በቀል እውቀቶች ስለሚደበቁ ስለማይነገሩ ስለማይገለጡ የመተላለፍ እድላቸው ጠቧል። ግን ሐኪም ገላሁን ጋር ስንመጣ እንዲ ያለ ጥራዝ ይሄ እንግዲህ አንዱ ነው ተዘጋሽቷል እጸደብዳቤ በሚል ነው የሚያስቀምጧቸው ብለናልና ይሄ በ1980 ለአዲስ አበባ ዩኒቨርሲቲ የተበረከተ ነው። ስለምንድን ነው የሚያወራው? ከአዲስ አበባ ዩኒቨርሲቲ ጋር እንዴት ነው ሐኪም ገላሁን ግንኙነቱ የተፈጠረው ሚለውን ብትነግረን ደስ ይለኛል። መንገሽ የሳይንስ ፋክልቲው 1960 አካባቢ ተመሰረተ። የሳይንስ ፋክልቲው ደግሞ በተለይ ስለ ጽዋት ምርምር የተለየ ቦታኒካል ዲፓርትመንት ስለሚያስፈልገው ሲመሰረት አገር በቀል የሆነ እውቀትን በተሻለ መልኩ ማቅረብ የሚችል ሰው ተፈልጎ ሐኪም ገላሁን ከዩኒቨርሲቲ ጋር በረዳት ሌክቸረር እና ተመራማሪነት ስራውን ጀመረ። 1960 ላይ የተጀመረው ዋና የስራ ድርሻው ምንድነው? ኢትዮጵያ ውስጥ ያሉትን ለህክምና ሊውሉ የሚችሉና ለተለያየ ጥቅም ሰጪ የሆኑ ሀገር በቀል የሆነ እውቀት መሰረት ያደረገ እውቀት ያላቸው ንጽዋቶች በሙሉ ከሀገር በቀል መሰረት ያደረገ ሰብስቦ ማስረከብ የሚችል ሰው እሱ በመሆኑ ያንን ስራ ጀመረ። ጥናትና ምርምርን ማካሄድ ጀመሩ። ህክምናው ላይ ከዛ በፊት ለብዙ አመታት ሰርቷል። ይህንን እውቀት ያገኘው ደግሞ ከቀደምት ሊቃውንቶች ነው። በገዛ ጥረቱ የተማራቸው እውቀቶች ናቸው። ያንን እውቀት ከማከም ባሻገር ያለውን የእውቀት ጥልቀት በመመዝገብና ባህላዊ ስማቸውን ለምሳሌ ሰሜን የሚጠራው በሌላ ስም ነው፣ ደቡብ የሚጠራው በሌላ ስም ነው፣ ወደ ምስራቅና ምዕራብ የሚጠራው ደግሞ እሱን ሁሉ ለይቶ ባህላዊ ስማቸውን በምን መልኩ ለፈውስ ይሆናሉ፣ እንዴት ነው የሚቀመሙት የሚለውን ከነ ተግባራዊ ሙከራ ማለት ክሊኒካል ትራያል እንደሚባለው የግል ክሊኒካቸው ውስጥ የሚሰሩትንም ይሄ እውቀት ለህዝብ ነውና የማህበረሰቡ እውቀት ነውና ይሄ እውቀት በዚህ መልኩ ለማህበረሰቡ መቅረብ አለበት የሚል አላማን የያዘ መጽሐፍ ነው። ይሄ እውቀት የሀገር እውቀት ነው። እንደ ሀገር እውቀት ግን የተያዘ ጉዳይ አይደለም። ደግሞ ይሄ እውቀት ከጥንት አባቶች ጀምሮ የመጣ መሆኑን ብዙዎቻችን አንረዳውም። ስለማንረዳው ደግሞ አጥብቀን አልያዝነውም።
አጥብቀን እንዳንይዘው ደግሞ በትንሽ ጊዜ በገንዘብ ማለት ነው የተወሰነ መዳኒት ስለምንኖት ይሄን ያህል እንደገና ለፍቶ ጻዋቱን ሰብስቦ ምን ብሎ የሚለው ነውቀት ይሄን ያህል አላደረብ ነው ግን ትልቅ ዕውቀት አለን ይሄንን ዕውቀት የኢትዮጵያ ጻዋት ዕውቀቶችን መሰረት በማድረግ የተለያዩ የፋርማሲ ቲካል ካምፓኒዎች ሰፊ ተጠቃሚዎች ሲሆኑ አገራችን ግን በደንብ አልተጠቀመችበትም 80% በላይ 90% በላይ ህዝብ ይሄንን የጻዋት ፈውስ ፈላጊ ነው ዘመናዊ ህክምና ማያገኙ አሉ በገንዘብ አፎርድ ማድረግ ማይችሉ አሉ ስለዚህ እስካሁን ድረስ 80 ዓለም ላይ እንደውም 90% የተባለ ይወራል ግን ይሄን ንውቀት በስነ ስርዓት መዝግቦ ጥቅሞቹን ለትውልድ ለማስተላለፍ ታቅዶ የተሰራ መጽሐፍ ነው ከአዲስ አበባ ዩኒቨርሲቲ ጋራ በተደረገ ትብብር እንግዲህ ሐኪም ገላውን አባተን ነፍስ ይማርልን እንዴ አይነት አባቶቻችን ያስቀመጧቸው ነገሮች በጣም ብዙ ቁልፍ ጉዳዮቻችንን የሚፈቱ ለረጅም ዘመን ደግሞ ትውልዱን ያሻገሩ ዕውቀቶች ናቸው እንደውም ብዙ ጊዜ የምንቆጨው እነዚህ ዕውቀቶች አልተላለፉም አልተነገሩም በሚስጥር ተደብቀው እየተሰሩ ያ ሰው ሲያልፍ አብሮ የሚቆምበት ሁኔታ ነው ግን እንዲህ በሳይንስ ደረጃ ማስተማሪያ የሚሆን ለምርምር የሚጋብዝ ገና ብዙ መጠናት ያለባቸው ነገሮች በዚህ መልኩ አደራጅቶ ማስቀመጥ ቀላል ነገር አይደለም እድለኞች ነን በጣም እናመሰግናለን እንግዲህ መንፈሳቸው ይሰማናል ብለን እናስባለን ፋታው ስደንተ መልሰን እንገናኛለን እንዲህ የከበደኝ ነገር ምንድነው ያያዘው የህክምና ዝርዝሮች ይዟል ለህክምና የሚውሉ እጽዋትን ይዟል ተመልሰን እናያለን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ዛሬ በእቴጌ እልፍኝ ጠረጴዛችን ላይ ተቀመጠው ሐሳብ የእጽዋት ህክምና በኢትዮጵያ ውስጥ እንዲሁም ደግሞ ሳይንሳዊ መልኩስ ምን ይመስላል ከዚህ ጋር ተያይዞ ሁልጊዜ እየፈራን ያሰብን የኖርናቸው ነገሮች ሁሉ አንስተን ምን መከረበት ነው የሚሆነው ተመልሰን እንመጣለን አብራችሁን ቆዩ የተከበራችሁ ተመልካቾቻችን የጽዋትን ህክምና ላይ ትኩረት ያደረገ የዛሬው ውይይታችን ቀጥሏል እንግዲህ እዚ 1212 ፕሮጀክት ውስጥ እንዳየሁት ከሆነ አንድ ለዚህ አመት ትኩረት ያደረጋችሁበት አንድ ተክል አለ እኔ በዋንዛ የተሰራ ፈርኒቸር ጠንካራ ነው በገበያ ሙድ ነው እሱ ነው የሚያውቀው ምናልባት ከህክምናው ጋር ያያዛ አላቅም ይሄ ጋርደን ውስጥ የሰራችሁት ስራ አለ አንዱ የህክምና የሚጠቅሙ እጽዋትን የመጠበቅ የመንከባከብ ጎን ለጎን ደግሞ የዚህ የአረንጓዴ አሻራ ጥሪም ጭምር አብሮ ነውና እንዴት ነው ዋንዛስ እንዴት ተመረጠ ፕሮጀክቱ በሚቀጥልባቸው አመታትስ ምን ታስባላችሁ እስቲ እሱን ንገረን ቴዲ ዋንዛ ሲጀመር አገር በቀል ነው ከዛ ሲቀጥል ደግሞ ቅጠሉ ቅርፊቱ ስሩ ሁሉ ነገሩ የመድኃኒትነት ጥቅምም የኢኮኖሚም ጥቅምም ያለው ነው ይህ በመሆኑና ሞር ደግሞ የኢኮኖሚክ ጥቅሙ አመዝኖ በመገኘቱ ብዙ ጉዳትም ደርሶበታል ብለን በማመናችን የሚጠቅሙን ነገሮች እየተካናቸው ካልሄድንና ምንተካበትን መንገድ ደግሞ ወደ ውጤት የሚያደርስ እንዲሆን በማሰብ ልዩ ትኩረት አድርገን ዋንዛን በዚህ አመት ይዘናል በማንከላችን በ1212 የነበረው የተከላ ፕሮግራም ፎከስ አድርጎ ያሉን ሜምበሮች የመጡት እንግዶቻችን የተከሉት የዋንዛ ችግኝን ነው በርግጥ ማከሉ የጽዋት መንከባከቢያ ማከሉ በቂ ቦታ አይደለም ብዙ ዋንዛዎችን አብቅሎን ተላማለት ግን ተመሳሌታው ያድርገን ወደ ሳፊው ቦታ እንዲወጣና አንድን ኢኮኖሚክ ቫልዩ በብዙ ነገሮች እየተቀማ ያለን እየተጎዳ ያለን ነገር የመተካት ነገሩ እንዲፈጠር ለማስቻል እሱን አስበን ነው እየሰራን ያለ ነው በዚህ መሰረት መትከል ብቻ ወደ ውጤት እንደማያደርስ ስለምናምንም እሱን ደግሞ ምን ብናደርገው የተሻለና ዘላቂነት ያለው ስራ መሆን ይችላል የሚለውን ነገር አስበንበት አንድ ሰው ሲተከል የተከለውን እጽዋት ይሄኛውን ነገር አዘጋጅተናል እንደ ግሪን ካርድ ከእጽዋት ጋር የሚኖርሽ ግንኙነት ነው አይዲ ይኖረዋል የተከለበትን ቦታ ይነግራል ወደፊት የጂፒኤስ ኮርዲኔሽን ይኖረዋል በየጊዜው የመንከባከቢያ ስኬጁል አለው በተሰባዊነትን መስርቶ አንድን ጽዋት ከተከለበት ጊዜ ጀምሮ እስከ ውጤት ስኪደርስ ድረስ ተሰስር እንዲፈጠር ማደጎ እንደወሰደ እንደዛ
ያን ኮንሴፕት ያዘ ነው። ይሄን ካርድ የሚኖረው ሜምበር በዚህ ካርድ የተወሰኑ ፋሲሊቲዎችን እንዲያገኝ እናስባለን ወደፊት ላይ ለተፈጥሮ አስተዋጽኦ በማድረጉ የተፈጥሮ በጎነት ይከፍላልና እንደዛ አይነት ነገሮችን ይዟል። ይሄን ማከለኝ አንድ መንታሊቲ ስጡኝ እንደው ማከል ውስጥ ያሰኝ ነው ይኖራል። ይሄን ነገር ለማስተዋወቅና ከኛ ጋር ደግሞ ከጽዋት ጋር ቁርኝት ሲፈጠር በተሰባዊነት የቃልኪዳን ፊርማይ ቃልኪዳን ይገባባሉ። ልክ በተሰበን እንደምንከባከበው ሁሉ እነዚህን ጽዋቶችም የመንከባከብ ያን ባህል የማዳበር ነገር ነው። በዚህ ፕሮጀክት 3 አመት ጊዜ ውስጥ አንደኛው ምናስበው ነገር ከጽዋት ጋር ቁርኝት የፈጠረ የህሉናው መሰረት የሆኑለትን ጽዋቶች መንከባከቡን የዘነጋውን እኛ የኛ ትውልድና ትንሽ ቀደም በጣም ቀደምቶቻችን ሚናቸውን ለይተው ጽዋትን አክብረው ነው ሲቆርጡ እንኳን ስርዓት ነበራቸው። እኛ ጋር አሁን እሱ ጠፍቷል ቀንሰናል። ያም ነው እንግዲህ የግሪን ሌጋሲን ሙቭመንት የተፈጥሮ አብዮት ነው ለኔ ያስነሳን ያለ ነው። እሱን እንቅስቃሴ ወጤታማ እንዲሆንና የእውነት ትርጉም ያለው ነገር ማምጣት የሚችልበት መሰረት እንዲይዝ ያንዳንዱ ሰው ቢሎንግነስ የኔነት ስሜት እንዲሰማው በሚያስችል መልኩ እንዲፈጽመው የሚያስችል ነገር ነው እየሰራን ያለን። አዎ በጣም አሪፍ ነገር ነው። ክብራን ተመልካቾቻችን ብዙዎቻችንም በእያጋጣሚው እንደምንለው እንግዲህ የዚህ ያርንጓዴ አሻራ ማሰረፍ ላይ ሁላችንም ተሳትፈናል። እኔም ሌሎቻችንም ትላላችሁ በእያላችሁበት ግን ያንን ኃላፊነት የወሰድንለትን ካፈር ጋር ያገናኛነውን ተክል እንዴት እየሄደ ነው? ምን እያደረገ ነው? እንዴት እንቀጥልበት ብለኔ ማለቱ ላይ ማንኛችን ምንን የምናደርግበት እድሉ ማለት ተፈጠረም እኛም ለዚህ የለንም። እንደው የዘመቻ ስራ ሰርተን ብቻ ምንመለስበት እንዳይሆን መንግስት ሐሳቡን ሲያስፈጽመው ሲሰራው ጀምሮ ያዘጋጃቸው ማለት መንከባከቢያ መንገዶች እንዳሉ ሆነው እኛም ደግሞ ለካ እንዲም ይቻላል የሚለውንም አብሮ ትምህርት የሚሰጥ ነው። እንግዲህ ለሐላፊነት ለወሰድኩለት ልጅ የሞስደውን አይነት እንክብካቤ ለጽዋት ከወሰድኩ ነው የነገ ህይወት የሚያምረው። ብሩህ የምንላት ኢትዮጵያ፣ የተሻለ የሚባል ትውልድ፣ ብዙ የሚገባው ብዙ የምለፋለት ልጄ በቤት ውስጥ ብቻ መልፋት ትርጉም የለውም። አካባቢ ካላማረ አካባቢያችንን በጋራ እያጠፋን የግል ስጦታዎቻችንን በቤት እየተንከባከብን የት ነው የምናሰማራበት? መስኮቻችን እየተበላሹ ነው። ስለዚህ የምንችለውን እናድርግ። ደግሞ እንዲህ በኃላፊነት መውለድ አለና እኔ መንታ ልጆች ወስዳለሁ ብያለሁ። በዚህ አጋጣሚ መንገሽ ወደ አንተ ልምጣ። በጣም ትልቅ ቮሊዩም ነው የማየው። ውስጡ የእጽዋት አሉ፣ ማዕድናት አሉ፣ የበራሪ ወፎች ምናምን እንደዚህ አይነት እንስሳት፣ ሌሎችም እንስሳቶች አሉና አንዱ ስለ ሰው ልጅ ራስ ቅል ይላል። እሱ ላይ በደንብ ጠቅላላ ራስ ምታት አለ። እንግዲህ የህመሞቹ ራሱ በጣም ብዙ ናቸው። ይሄ እንግዲህ ዝርዝር ተብሎ በ1980 አዲስ አበባ ዩኒቨርሲቲ የቀረበ ነው። በዚህ ዙሪያ ሕክምናዎች ሲሰጡ የተገኙ ውጤቶች እነዚህ ምን ይመስላሉ? ሳይንስ ዲፓርትመንት ውስጥ እንዴት እየቀጠለባቸው ነው ያሉ? ይሄንን ነገር እንደው የማየት እድሉ ነበራችሁ? እጽዋቶቹ ምን ማዳን ይችላሉ የሚለውን የት ይገኛሉ የሚለውን ትንታኔ ለማስቀመጥ በጥሩ ሁኔታ ተሞክሯል። በአዲስ አበባ ዩኒቨርሲቲ ድጋፍ ስለሆነ በደንብ ጥናቱን በደንብ ሪሰርች መልኩ ያደረገ መሆኑ ነው። ዋናው እንግዲህ ከጸጉር እስከ የግር እንደሚባለው አካሄድ ነው የሚዘረዝረው። የራስ ቅል ላይ ሊመጡ የሚችሉ ችግሮችን ምን እንዴት በምን አይነት ሁኔታ መሰጠት እንደሚችሉ የሚቀቡ አሉ፣ የሚጠጡ አሉ። እነዚህን ነገሮች በሙሉ እንዴት እንደሚዘጋጁ ይነግራል። መጠናቸው ምን እንደሆነ ይነግራል። ለወንድ ምን ያህል መጠን፣ ለሴት ምን ያህል መጠን መሰጠት እንዳለበት እንዳሁኑ ሚሊግራም ምናምን አይነት ወይም ናኖ ደረጃ ድረስ የደረሰ ባይሆንም የራሱ የሆነ ምጣኔ እና መስፈርት አለው። ዋንጫ የሚባሉ ነገሮች አሉ። ትልቁ፣ ትንሹ፣ የተወሰኑ የተለያዩ ዋንጫዎች አሉ። ወይም በእጅ ድሪም የሚባል የመመዘኛም በተለያየ የራሱ የሆነ መጠን ባለው መልኩ እንዴት እንደሚሰጥ ተንትኖ ያስቀምጣል። ዋናው በምርምር ደረጃ የተሰራ ስለሆነ ለወደፊት ተመራማሪዎች፣ ለተማሪዎች
የቀረበ ነው ግን ምን ያህል አሁን የተጠበቀበት ደረጃ ላይ ደርሷል ለማለት የሚያስደፍር ነገር እጄ ላይ የለም ሁሉም ተለያዩ መንግስታዊ ተቋማት ይህንን ነገር በጥሩ ሁኔታ እንዳያዙትና እየሰሩበት እንደሆነ ብዙ ቦታ ላይ አይቻለሁ ህብረተሰቡ ግን እንዴት ነው የኔ ብሎ ይህንን እውቀት ብዙ ሊቃውንቶች እና በብዙ አመት እድሜ ውስጥ ያለው እውቀትን ሊኮራበት የሚችልበት ደረጃ የሚደርሰው በየአመቱ ኬሚስትሪ ተማሪዎች ይመረቃሉ በየአመቱ የፋርማሲ ተማሪዎች ይመረቃሉ ግን ወዴት ይሄዱ ነው ወደ ውጪ ብቻ ለምን ያተኩራሉ ወደ ውስጣችን ማየት ምን ጀምረውስ መቼ ነው እጃችን ላይ ምን አለ የሚለውን የኛ ስሊቃውንቶች ምን የሚያኮራ ስራ ሰርተውልናል የሚለውን በደንብ መስመር ይዞ የሚሄደው የሚለውን ጅማሬም የጀመረ መጽሐፍ ነው ምን ያህል ደርሷል እንዳልኩሽ የራሱ እንደማንኛውም ሴክተር የራሱ የሆነ ከፍና ዝቅ አለው የተለያዩ ጫናዎች አሉበት የተለያዩ ሬጉሌሽኖች አሉ ከዚህ ውስጥ አንድ መዳኒት ቀመሞ በፋብሪካ ደረጃ ሊወጣ ቢባል ከ10 እስከ 15 አመት ሁሉ ሊፈጅ ይችላል ይሄ ሬጉሌሽን ሳይኖር ግን ይሄ ህክምና ነበር ህጉ የመጣው ከወቀቱ በኋላ እርግጥ ነው ሬጉሌሽን ያስፈልጋል መስፈርቶች ያስፈልጋሉ ከሳይንሱ ጋር የተቀራረበ አካሄድ እንዲኖረው ወቀቱ እንዲሰፋ ዳልኩሽ ኬሚስትሪና ፋርማሲ ተማሪዎቻችን እዚ ላይ ወደ ኋላ ተመልሰው ማየት የሚችሉበት ብዙ ዳታ ያያዘ መጽሐፍ ነው እንግዲህ ለብዙዎቻችን አሁን በተለይም ዘመናዊ ህክምናን እየሻትንበት ያለነው ነገር በአጋጣሚ አይኔ ላይ ያረፈ ነው ስለ ጠጉር ተፈጥሮ ስራው ምንድነው ሚናው ምንድነው ብሎ ካወራ በኋላ አንደኛው ሽበት የሚያጠቁር ጸጦቢያ ሚል አየው ጸጦቢያ እንዶ ይሄንንማ በርቱልን እንጂ ያው እየተጨማመረ ስለሆነ አስቀድሞ እንግዲህ ካሚንግሱን እያሉ ያሉት ነገሮች ለማጥፋት ነው ሌሎች ብዙ ትልልቅ ህክምናዎች ተደርገው ያያዩኝ ነው እንግዲህ ይሄንን የህክምናውን ነገርስ በዚህ ፕሮጀክት እንግዲህ እጽዋቱ እንዲጠበቁ እንዲበዙ ትውልዱ በዚህ ጉዳይ ላይ ያለውን እውቀት እንዲያሰባስብ ካደረግን በኋላ ህክምናውስ ላይ ምን የታሰበ ነገር አለ እንደው በፕሮጀክቱ ቴዲሱም ታወራል በዚህ ፕሮጀክት ውስጥ አንደኛው የፕሮጀክቱ ከተቀመጡ አላማዎች ውስጥ የምርምር ማዕከል ማቋቋም ነው ወደ ላብራቶሪ እንዲኖረን ነው በዚህ 3 አመት ጊዜ ውስጥ እናደርገው እንቅስቃሴ ያሉንን አቅሞች ወደዛ ደረጃ የመውሰድ የትብብር መድረክ ፈጥረን ያኔ ማምጣት ነው አቶ መንገሻ እንዳለው እነዚህ ብቻ ሳይሆኑ ብዙ ምርምሮች ሸልፍ ላይ ነው የተቀመጡት ወርደው ወደ ተግባር አልወጡ ለዛም የሚሆነው ነገር ደግሞ ሚዲየም አለመኖሩ ነው በግሉ ሴክተር ምርምርን መሰረት አድርጎ ወደሚቀጥለው ሌቭል የማድረስ ነገር እኛ ጋር ላይ ገና የሚባል ደረጃ ላይ እሱን መሰረት አድርገን እኛም የምርምር ማዕከል የማቋቋም ባይ ዘ ዌይ የሳቸውም የተከበሩ ሐኪም ገላውን ትልቁ ድሪምም ይሄ እነዚህ ነገሮች ከጽሁፍነትና ከመረጃነት አልፈው ወደ ውጤት እንዲበቁ የሚያስችል ነው ያን ቦታ ታርጌት አድርጎ ከ76 ጀምሮ ወደዚህ እንዲሄድ ነበር ከዩኒቨርሲቲው በኋላ የመንግስት ለውጥም የተለያዩ ነገሮችም ሲመጡ ፕሮጀክቶች ያው የመቋረጥ እድላቸው ይሰፋል እገዛዎችም የዛን ያህል ይቋረጣሉ እገዛ ማግኘትንም ከባድ ሆኖ ነበር አሁን ግን ይሄን ነገሮች አስተካክለን ከውስጥም ከውጭም ተባብረን የእሳቸውን ህልም ማሳካት ነው የምርምር ማዕከል ይኖረናል መልካም በጣም ደስ የሚል ነገር ነው ክብራን ተመልካቾቻችን በተለይ እንግዲህ በሆነ አጋጣሚ ይሄንን ያያያችሁ ያላችሁ የህክምና ባለሙያዎች የሳይንስ ሰዎች ገና ተማሪዎች ያላችሁ ስለ ዲፓርትመንቱ መመስረትና ስለዚህ መረጃ ስለ ሌሎች ዕቀቶችም ዕቀቱ ያላችሁ በዚህ አጋጣሚ ብትጋሩን በጣም ደስ ይለናል 6121 ላይ ኢቲ ብላችሁ የምትልኩት አስተያየት ይደርሰናል እንግዲህ ዓለም ወደ ነበረበት እየተመለሰ የአንቲባዮቲክ ህክምና ትውልዳቸውን ለማከም የማይጠቅም መድኃኒት ሆኖ እስከሚወድቅ ጊዜ ድረስ በወተት ምርቶቻቸው ላይ የደረሱ ችግሮችን ሆላንድን ብናይ በየሀገራቱ የተለያዩ ነገሮችን ሄደው አይተው ተጎርተው ተሰብረው ተመልሰው ወደ ኋላ እየመጡ ባሉበት ዘመን እኛ ደግሞ እነዚህ ነገሮች
ንቀን ለመተው የሚያስችለን ሁኔታ ውስጥ ስለ አይደለን ያቅምም ጉዳይም ጭምር ስለሆነ እንደ ሀገርም መከላከልን መሰረት አድርገን ስለምንሰራ በጣም ጠቃሚዎች ናቸው። እርግጠኛ ነኝ የምርምር ጽሑፎች ብዙ ጊዜ ሲሰሩ ሀገር በቀል ዕውቀቶችን እንዴት እናወጣለን ከሼልፎች በኋላ የተደረጉ በጣም እናውቃለን የዩኒቨርሲቲ ኮ ጽሑፎች በኪሎ ወጥተው ተሸጠዋል ላይብራሪ እየጸዳ ነው ግቢዎች እየጸዱ ነው ተብለው የትም ወድቀው ታይቷል ባካቹ ብዙ የተለፋባቸው ትውልድን ብዙ የሚያሻግሩ መረጃዎችን በጥንቃቄ የሚያዝ ነገር ትልቅ ሚና ይጫወታል ይሄ ቤተሰብ ያተረፈው ስነዳ ላይ ነው እንደ ሀገር ሰነድ የለንም ጀግኖቻችንን ልናሞግስ ልናወድስ የሰሩትን ስራ ውቅና ልንሰጥ እንኳን ስንፈልግ ከተባራሪ ወሬ ይልቅ የተሰነደ ነገር ብዙ አናገኝም እንደው ሐኪም ገላሁን አባተን በሰነዳ ያያዝ ትንሽ ብናነሳቸው መልካም ሳይሆን አይቀርም እንዴት ነበሩ አላማው ለትውልድ ዕውቀቱን ለማስተላለፍ ፕሮግራም ስለሆነ ስለዚህ ሰነድ ቤት ውስጥ ብትመጪ ምትመጂ ወረቀት በሙሉ ይሄን ሰነድ የሚያመለክት ነው እና ብዙ አመት ጥረት ተደርጎበታል በተግባርም ተፈትኖ ሰዎች የዳኑበት ዕውቀት ተደርጎ የወጣ ስለሆነ አቅም በፈቀደ መልኩና በዩኒቨርሲቲውም አብሮ የጥናቱን ጥምረት በትክክል የተሰነደ ነው አንዳንድ መዛግብቶች ሳገላብጥ እኛ ሩቡን ማናረገው የሰነድ አያያዝ ሁሉ ነገር የተጻፈበት ብዙ ታሪክ ያላቸው አጀንዳዎች በደንብ በስነ ስርዓቱ ይቀመጣሉ ሰነድ አያያዝ ላይ ጥሩ እንትን አለው ሰነድ መሰብሰብም አያያዝ ላይ ብቻ ሳይሆን የጽዋትን ኢትዮጵያ ውስጥ ያሉት ንጽዋቶች አጠቃቀም ለምሳሌ ወደ ምስራቅ ስቴጅና ወደ ምዕራብ ስቴጅ የተለያየ የመዳኒት አጠቃቀም የጽዋት አጠቃቀም አለ እሱን ሁሉ መሰብሰብ ነው ያ ሰነድ መሰብሰብ ሁሉ ያጭምርም ትልቅ ድካምና ጊዜውና ያለውን አቅም በሙሉ ያሰባሰበበት የሰነድ መረከብና ማስተላለፍ እንግዲህ ይሄንን በደንብ ምናየውም ጭምር ነው እነዚህ ሰነዶች ይሄንን ያመለክታሉ እንደ ሀገርም እንደ ተቋማትም እንደ ግለሰብም ታሪኮቻችንን መሰነድ ጠርዞ ማስቀመጥ ላይ ያለን ክፍተት ለብዙ ምዝበራዎች እንድንጋለጥ ሆነናል ሌላው ዓለም ከኢትዮጵያ የወጡ ዕውቀቶችን እንዴት እየተጠቀመበት ነው እንግዲህ አሁን የቱሪስት ሲዝን ነው ከቱሪስትም ጋር በተያያዘ የሚወጡ ዕውቃዎች አሉ ጥቁር እንጨት እንደዚህ ምንላቸው በደንብ ለህክምና የሚውሉ የት ናቸው ብለን መጠየቅ መፈተሽ እንግዶቻችን ሲመጡ እንግድነታቸውን ተደስተው ተዝናንተው ከፍለው የሚያደርጉትን ሁሉ አድርገው ከሄዱ በኋላ ይዘው ስለሚወጧቸው ነገሮች ምን ያህል ተጨንቀን እየሰራንበት ነው የሚለውን ጭምር በመረጃ የሚያብራራልን አካል እንፈልጋለን ይሄ እንዲተኮርበት ማደራ ጭምር እንላለን ፋታው ስደን ተመልሰን እንገናኛለን ውይታችን አላበቃም የጽዋት ህክምና ታሪካችን ብቻ ሳይሆን ቀጣይ ጉዟችን እንዴት መሆን አለበት እዚህ ውስጥ የሚነሱ ብዙ ሰው የባህል ህክምና ጽዋት ህክምና እነዚህን ሁሉ አደበላልቀን የምናነሳበት ችግርና የምንሄድባቸው መንገዶች እንዴትስ መፍታት እንችላለን የሚለውን ተመልሰን እናነሳለን አብራችሁን ቆዩ የተከበራችሁ ተመልካቾቻችን አርቲስት ቴሌቪዥንን እየተከታተላችሁ ትገኛላችሁ ሰዓቱ የኤቴጌ ሾው ነው ውይታችን ጋር እንመለስ ቀደም ሲል አዲስ አበባ ዩኒቨርሲቲ ይሄ ቮሊዩም ተዘጋጅቶ ሲሰጥም አጠቃላይ ደግሞ ኢትዮጵያ ውስጥ ለህክምና መዋል የሚችሉ ጽዋቶች የትኞቹ ናቸው የትኛው አካባቢ የትስም አላቸው ለምን ይውላሉ የሚለውን ያደረጀ በነበረበት አንዱ ይሄንን ለግብዣው ምክንያት እንዲሆን የሆነው የራሳቸው ክሊኒክ ውስጥ የሚሰጡት ህክምና ነው ያ ህክምና እንዴት ነበር የሚሰጠው መድኃኒቶች ብዙ ጊዜ እንግዲህ የባህል ህክምና ላይ ስናያቸው አንድ አይነት መድኃኒቶች ብዙ ቦታ ምናይባቸዋሉና ደሞ የሚቀባም የሚጠጣም እንዲም ብቻ ብዙ ነገሮች አሉ ህክምናው ሲሰጥ ምስክር ነበር ከሚመጡት ሰዎች ነበሩ ወይ እስቲ እሱን አውራና ህክምናውስ ምን ይመስል ነበር ህክምናው መሰረት ያደረገው የተፈጥሮ ጽዋት ላይ ነው መድኃኒቶቹን የሚያዘጋጀው ራሱ በየተለያዩ ኢትዮጵያ አካባቢዎች ላይ እየዞረ በመሰብሰብ ነው እነሱን ጥቅማቸው የተወሰነ ወቅት
አለ የሚበቅሉበት ጊዜያቸውን ጠብቆ ጥቅማቸውን እንዳይደክም ወቅቱን ጠብቆ ይዘጋጃል። ሚጣጣ አለ ሚቀቡ አሉ ሚታሰሩ አሉ። እነዚህ በሙሉ ቤት ውስጥ ነው የሚዘጋጁት። ህክምናው የሚሰጠው ከሰዓት ከሰዓት በኋላ ነው። እኛ ከትምህርት ቤት በምንመለስበት ሰዓት ነው። ብዙ ታካሚዎች ይመጣሉ። የራሳቸውን ከዳኑ በኋላ የሚመሰክሩ በየጋዜጣው በየምኑ ሲጻፍ እናስታውሳለን። እነዚህ ህክምናዎች በተመላላሽነት የሚመጡ አሉ። እንደገና ደግሞ እንደ ህመሙ ጽናት ዛው ለተለት ክትትል የሚደረግላቸው ዛው ኗሪዎች ይኖራሉ። ተኝቶ ታካሚ እስከ 3 ሳምንት እስከ 1 ወር ድረስ የሚተኙበት ጊዜ አለ። አብዛኞቹ ታካሚዎች መተው ድነው ነው የሚሄዱት። የተወሰኑ ታካሚዎች ከመንግስት ማለትም ከዘመናዊ ህክምና ፎስ ማግኔት ሳይችሉ ሲቀሩ በጤና ጥበቃ ሪፈራል ደግሞ ወደዛ ክሊኒክ ሪፈርም ይደረጉ ነበር። አዎ ተደርገው ድነው የሄዱበትና የዳኑበትን ወረቀትም ደግሞ መልሰው ለጤና ጥበቃ የሚያቀርቡበትም አሰራር ነበር። እስከ 50 ሰው በቀን ከ30 እስከ ከዛም በላይ የሚሆንበት ጊዜ አለ። አብዛኞቹ የቆዳ ችግሮች ናቸው። በጣም የተወሰኑ የጡት ችግሮች ወይ የማህፀን የፌስቱላ ችግሮች ይመጡና ድነው ሲሄዱ አቃለው። ሄመሮይድስ ኪንታሮትን ብዙ ሰው ይቸገርበታል። ታክመው ሲሄዱ አያለው። የተለያየ ሆስፒታል ውስጥ ትሪትመንት ተደርጎላቸው እንደገና ችግሩ መጥቶባቸው እኛ ጋር ለአንዴና ለመጨረሻ ጊዜ ተገላግለው ሲሄዱ አቃለው። ያንን ነው እንግዲህ ያንን በግል ክሊኒካቸው የሚያድኑትን እንደገና ደግሞ ከዩኒቨርሲቲው ጋራ ያማሳከሩ ብዙ አስተዋጽኦ አድርገዋል ማለት ይችላል። በጣም ደስ ይላል። እንግዲህ ፍቃዳቸውም ከጤና ሚኒስቴር የተፈቀደና ህክምና እንዲሰጡ የተፈቀደ ነው። አልፎም ተርፎም ሳይንሳዊ በሆነ መንገድ ነገርየውን ማስቀመጥ ለቀጣይ ምርምር ሰነዶችን በማደራጀት ጭምር የሳይንስ ዲፓርትመንቱን አግዘዋል። በዛ ወቅት ደግሞ ሳይንስ ዲፓርትመንቱን ይመሩ የነበሩ ምሁራንንም እጅ እንነሳለን። በጣም እናመሰግናለን። ምክንያቱም እንዲህ ሰንሰለት መፍጠር ወይም ግንኙነት መፍጠሩ ነው ትልቁ ነገር። ሳይንስ የሚነግረን ነገር እኛ ጋር ካለው ነገር ጋር እንዴት በሚጠቅም መልኩ መደራጀት ይችላል የሚሉ እንዲህ ያሉ ምሁራን አሁንም ያስፈልጉናል። አሁንም በየስፍራው አሉ። ለነዚህ ሰዎች እድል መስጠት፣ ስፍራ ማመቻቸት፣ የምርምር ማዕከላቱ በትክክል ኢንዲጂነስ የምንለውን እውቀት ወይም ሀገር በቀል የምንለውን እውቀት እንዴት አድርገን ከሳይንሱ ጋር አዛምደን መሄድ እንችላለን የሚለው ለዚህ አይኖቻችሁ ተከፍተው ልቦቻችሁ አስበውባቸው ደግሞም የመምራቱን እድል ሰጣችኋቸው እንዲህ ያሉ ሰነዶች ስላገኘን ባለሙያውን ጭምር እድሉን ስለፈጠራችሁላቸው በጣም እናመሰግናለን። ምክንያቱም ከዛው በኋላ የምርምር ተቋማቶቻችን እንዴት እየሰሩ ነው? ገና ፍተሻና ምዘና የሚያስፈልጋቸው ከሁሉም በላይ ልብ የሚጎዳው እና ወገብ የሚሰብረው ነገር ሰዎች የለፉባቸው የጥናት ውጤት ወረቀቶች ስኳር መሸጫ ሆነው ሲመጡ፣ ዳቦ ተጠቅልሎባቸው ሲታዩ እጅግ ያሳዝናል። የሀገር እውቀትም የሀገር ገንዘብም የምሁራንም ልፋት ያረፈባቸው ጭምር ስለሆኑ ከዚህ በኋላ ያሉትን እንደው የምንችለውን ብናደርግ መልካም ነው እንላለን። በዚህ አጋጣሚ ቴድሮስ ወደ አንተ ልምጣ። እንደ ፕሮጀክት እንግዲህ የምርምር ማዕከል የማቋቋሙ ነገር አለ። የምርምር ማዕከሉ የሚፈልጓቸው ነገሮች አሉ። በጎ ፈቃደኛ ባለሙያዎችም ሊያስፈልጉ ይችላሉ። እና እንደው እዚህ የምርምር ማዕከል ውስጥ ልትሰሩ ያሰባችኋቸው ላዮች ላይ ለፓርትነሮች፣ ለህክምና ባለሙያዎች ይሆናል፣ ለሁሉም እስቲ የምትለው ነገር ካለ በዚህ አጋጣሚ ብትነግረን ደስ ይለኛል። አመሰግናለሁ። የምርምር ማዕከል የማቋቋም ሂደቱ ያው ጊዜና
ኢኮኖሚ የሚጠይቅ ትንሽ ሰፋ ያለም ነገር ነው እሱን የማስተባበርና ለሱ አጋዥ ሆኖ የጥናት ስራዎች ላይ ነን አሁን ያለ ነው የኛ የሶስት አመት ቆይታ የሚኖረው ፕሮጀክት ይሄን እንቅስቃሴ ወደ አንደኛው ወደ ምርምር ማከለ የመምጣት ነገር ስለሆነ ለሱ ፓርትነር አፕ የሚያረጉ ከዚሁ እንቅስቃሴ ጋር ያሉ መንግስታዊ ሆኑ ተቋማትም እንዳልሹ በዘርፉ ምንቀሳቀሱ ሊቃውንቶችም አሉን ዘመናዊውም ላይ ያሉት አቶ መንገሻ ቀደም ሲናገር እንደነበረው የፋርማሲ የኬሚስትሪ ባለሙያዎች እንደ ቤተሰብ ያሳባሰብን ያለነው አሁን ይሄኛው ሞዴላችንም ያን የሚያመጣ ነው እኛ ጋር በየሶስት ወር ኦር በየአራት ወር አንዴ በማንከል የሚደረግ ቤተሰብና ተፈጥሮ ወይም ተፈጥሮና ቤተሰብ የሚል ቤተሰብን ልጆችን ባለሙያዎችን የተለያየ ከጠበቆች ግሩፕ ሊሆን ይችላል ካውንታንቶች ሊሆን ይችላል በየሙያ ክህሎታቸው አንድ ላይ ሆነን ወደ ለውጥ ወደ ተሻለ ነገር መምጣበት ነገር እንዳልኩሽ ትልቁ ሀብት ተፈጥሮን መጠቀም የሚችለው የሰው ልጅ ስለሆነ ትልቁ ሀብት ሰው ነው ሰውን ሀብት አድርገን በዚህ ሞዴል ይሄን ቤተሰብ የማሰባሰቡን ስራ ነው እየሰራን ያለነው ዳርሹ ቀጥሎ የመተጋገዝ ነገሩ እኔ ይሄን ላድርግ እኔ ይሄን እችላለሁ የሚለው ነገር ሲመጣ ስታንዳርድ ኖ ነው ያለ አሁን ላይክ በግልጽ መስራት ምን ይችላልበት ነገር ማምን ድረስ ምን ማድረግ ይችላል የሚለው ነገር የተዘጋጀንባቸው ነገሮች አሉ በዚህ ማጋጣሚ እንግዲህ አብሮን እንዲሰሩ ጥሪ ነው እናስተላል እንግዲህ ዳይፐር ማይል ይዛችሁን ሽርሽሩጡ ማይል ልጅ የሚወለድበት ማዕከል ተዘጋጅቷል መታችሁ የማደጉ ልጆቻችሁን ውሰዱ እነዚህ ልጆች ለትውልድ የመስራት መጀመራችንን መሰረት የምንጥልባቸው ናቸው የጽዋት ልጆች ጽዋትን መንከባከብ ጽዋትን ማፍቀር ራስን መውደድ ነው ከዛ ይጀምራል ይያሉ ነው በዚህ አጋጣሚ ሁላችሁንም እንጋብዛለን 6121 ላይ ኢቲ ላይ መልእክቶቻችሁ ቢደርሱን ከማከሉ ጋር እንድትገናኙ እናደርጋለን መንገሽ ወዳንተ ልምጣ አሁን ፉየገላ ጽዋትናት ማለት ነው እንግዲህ ፉየገላን እየተከተለ እንዳደገ ትውልድ ለህክምና ምትውልናት ወይ ቅድም ዋንዛን በትንሹ አንስተናል እንግዲህ ቴድሮስ እንደገለጸው ዋንዛ ይሁን የጠቦት አጥንት ነው እንደሚባል ቅርጥፍጥፍ ተደርጎ እንደሚበላ ሁሉም የሚጠቅም ነው አለን ወንበር ሲሰራበት ነው ምናቀው በጤናው ዘርፍ እንዴት ነው እስቲ እነዚህ ነገሮች በተለይ ፉየገላ ገርሞኛል እዚህ ጋር ይህን ቡክሌት እናዘጋጅ ሁለት ነገር የተጠቀምነው ነገር አለ ዋንዛ አገር በቀል ነው እና ተለቅም ግዙፍ ነው ፉየገላ ደግሞ በጣም ትንሿ ናት ብዙ ጊዜ እንደ አረም ምናስወግዳት አጠቃቀሟን ያልተገነዘብንላት ግን ትልቅ ጥቅም ያመጣች ያስመዘገበች ሆነች እጽናት ገርማ ይሄንን ምንድነው እንደ ሲምቦሊክ እንትን ለመጠቀም ነው ሁለቱን በማነጻጸር ነው ከእስከ ማለት ነው ፉየገላ ለአሁን በውጭ ዓለም ላይ ለተጎዳ ጉበት ወይም ጉበት እንዳይጎዳ ተደርጎ በካፕሱል ፎርም ገበያ ላይ በጣም እየተሸጠ ነው ገና የተሻለ ምርምር ይተበከበታል ግን ብዙ ሰው ጥሩ የጉበት መሻሻልን ያሳየበት ነው በውጭ ዓለም ላይ በጣም ከፍተኛ ገበያ ላይ አለው ዋናው በጥሩ ኳሊቲነቱ የታወቀው የኢትዮጵያን ሚልክ ቴስል ነው እና ምንድነው እኛ ትንሽ ነገር ብለን ምንጠራቸው ትልልቅ ጥቅም አላቸው የኢትዮጵያው ዝርያ ይበልጣል አዎ እና በርግጥ ነው ፉየገላ ትልቅ የመዳኒትነት ጥቅም አለው ዋናው ነገር ከጽዋት ተላያተን መኖር ስለማንችል ብቻ ተከባብረን መኖሩ በጣም ጥቅም ይኖረዋል እጽዋትን ካከበርናቸው እና እያወቅናቸው በሄድን ቁጥር የምናገኛቸው ከፍተኛ ጥቅም ይኖራል ኢኮኖሚካል ወይንም ደግሞ እጽዋቶችን በመንከባከብ የስነ ምህዳሩን በተሻለ እኛ ሁልጊዜ እንደምለው ከአጥፊዎቹ ከጨፍጫፊዎቹ የእጽዋትን ከጨፈጨፍ ነው መስመር ላይ ነው ምንነው ትውልዱን ግን በተሻለ መልኩ ከጽዋት ጋራ
እየተግባባ እድገት እንዲኖረው እና እንደ አንደኛው ባህላችን እንዲጠቀም አርጎ ማድግ የሚችልበትን ነገር መመስረት ዋናው አላማችን እሱ ነው። የመጡ ስለ ጸዋት መማር ይችላሉ፣ ጥቅማቸውን መማር ይችላሉ። ቅድም አቶ ቴድሮስ እንዳለው ከፕሮጀክቱ አንዱ ምንድነው ከነዚህ ትናንሽ ጸዋቶች ህብረተሰቡ በምን መልኩ ሊጠቀም ይችላል የሚል ዋናው የፕሮግራሙ አንደኛው እንትን። እዚህ ጋር ምናያቸው መዛግብት በሙሉ የመጡት ከጥንት ህብረተሰብ ሊቃውንት ነውና ጥቅማቸው ደግሞ ዘመን በሚፈቅደው መልክ ጥቅማቸውን ለህብረተሰቡ እንዴት ሊጠቀምባቸው ይችላል የሚለውን ነገር ሁሉ ከነዚህ አይነት መዛግብት ነው የምናገኘውና እሱን ነው ለትውልድ ያስቀርማለሁ። ይሄ ነገር ከደረሰኝ በኋላ ሚልክ ቴስ ወይም ፉዬ ገላ በኢትዮጵያዊ ስሟ ምንድነው ኮሻሽላ ነው ተባለውና የካንሰር ስርጭትን ራሱ ለመግታት እንደሚጠቅም እንግዲህ በጣም ትንሽዋና ትልቁ የዋንዛ እንግዲህ ዋንዛ ኢኮኖሚክ ጠቀሜታው ከፍተኛ በመሆኑ በአገሪቱ ቁጥሩ እየተመናመነ ስላለ በዚህ ባረንጓዴ አሻራዎቻችን ስናሳርፍ የዋንዛን ጉዳይ ትኩረት መስጠት ደግሞ ሌላ ጠቃሚ ነገር ነው። በኢኮኖሚውም እየጠቀመን ነው። በጤና ጉዳይ ደግሞ ቅርፊት የለ፣ ቅጠል የለ፣ ግንድ የለ፣ ስር የለ፣ ሁሉን ያክማል። በተለየ እጸጦቢያዋን ነገር አስቡባት፣ የሽበቷንም ለማለት ነው። እኔ የምለው ይሄ ከዚህ ከትልቁ መጽሐፍና እዚህ መካከል ያለውን ነገር ብትነግረን ደስ ይለኛል። መንገሽ፣ ይሄ በጣም አንድ ትልቅ ቮሊዩም ያለው መጽሐፍ አለ። ጽሑፉም በግዕዝ ነው አይደለም? ከግዕዝ ተተርጉሞ በአማርኛ ነው። ከግዕዝ የተተረጎመ ነው። መልካም። እሺ፣ ሁለቱ መካከል ምንድን ነው ያለው? ይሄኛው ቅድም ልታስረጂ እንደሞከርሽው ሳይንስ ጋር በተቀራረበ መልኩና ጥናትን መሰረት ባደረገ መልኩ በደንብ የሪሰርች ፎርማት በያዘ መልኩ እየተሰራ ነው። ከዛ ወደዚህ ማለት የተቀዳ ነው። ይሄኛው ትልቁ መጽሐፍ ግን ከተለያዩ መዛግብት ከጥንታዊ መዛግብትና የተለያዩ ሊቃውንቶች የጻፏቸው እንደገና ደግሞ አቶ ገላውን በራሱ ማሰባሰብ ከተለያዩ መዛግብት ከተለያዩ ጥንታዊ መጻፎች ወይብራና መጻፎች ያለውን የተመሰከረላቸው ተብሎ የታመነውን እንደገና በራሱ ደግሞ ለብቻ በደንብ ስለዚህ መነሻው ከጥንታዊ ሊቃውንቶች እና ከህብረተሰቡ መጣና ወደዚህ በዩኒቨርሲቲ ፎርማት ደግሞ እንደ ሳይንስ ማስተማሪያ ለማስተማሪያና ለመመራመሪያ ሆኖ። መልካም። በጣም እናመሰግናለን። እንግዲህ ይሄንን ነገር ባናነሳው የብዙ ተመልካቾቻችንም ጉዳይ ነው። የባህል ህክምና የሚለውን ጠቅላላ ሐሳብ ስናነሳ ስለመጠን ሁልጊዜ ይታማል። መጠን አይታወቅም። እዚህ ዶዜጁን ዝም ብለህ ይወሰድከው ይባላል። እኔ ራሴን ላንሳ። ምች የሚባለው ህመም ያመኛል። ዳማከሴ ጠጣለሁ ሁሌ ይሻለኛል። እና ትልቁም ችግሬ እሱ ነው። እንደው ባልሰራውበት ባለፍኩበት ሁሉ ሽታና ቫይራል ኢንፌክሽን ተብሎ ሳይንሱም የሆነ እውቅና የሚሰጠዋለ ግልጽ ያለ ነገር የለም። የህክምናው የመጠን ጉዳይ ብቻ ሳይሆን መንፈሳዊ ይዘት ማስያዝ ወይንም ሌላ ስፒሪቹዋል ኮኔክሽን ተደርጎ እንደሚሰራ እንግዲህ ከመመስጠሩም ጋር በተያያዘ ሊሆን ይችላል ይሄ ነገር ይነሳልና የባህል ህክምና ውስጥ አጠቃላይ ያለው መልክና ጽዋት ህክምና ለይተን ማየት ስላለብን ያወራን ያለ ነው። ወይም ሐኪም ገላሁን አባተ ሲሰጡ የቆዩት ለዩኒቨርሲቲ ማስተማሪያም ያስረከቡት ራሳቸውም ሲያደራጁና ሲሰነዱ የቆዩት የጽዋት ህክምና ላይ ስለሆነ ነው። ግን እንደሆነንም የባህል ህክምና ውስጥ ከተን ብናየው ብዙ ሰዎች የሚያነሷቸው የሚሰጓቸው ነገሮች እነዚህ ናቸው። ባህል ህክምና ላይ ያለውን ብናነሳ መንግስት ደግሞ ወደ መጠቅለያው ብትመጣ ቴዲ ወደ አንተ ልምጣስ። እንግዲህ ይሄን እንኳን እኔ ብዙ ነገር ልልበት የምችለው ጉዳይ አይደለም። ግን ባለኝ መረዳት የጽዋት ህክምና መባል ያለበት ነገር ነው የባህል ህክምና ይያልና ያለ ነው ይሄን ማሰቡ። ባህል ብዙ አይነት ነገር ነው። መዳበርም መሰረዝም ያለባቸው ነገሮች የያዘ ነገር ነው። እውቀት ግን ከጊዜ ወደ ጊዜ እየተሻሻለና ለሚቀጥለው ትውልድ በአመችነቱ ዘመን በሚፈቅደው ሌቭል ዴቨሎፕ እየተደረገ ወደ ውጤት መሄድ ነገር ነው። ስለዚህ ሁለቱን ስናቀላቀላቸው ነው ፕሮብለም ያሉት ይሄን ማሰቡ። በእኛ በኩል የጽዋት ህክምና ሚዛን አለው መለክ ያለው ወደ ውጤትም የሚያደርስ ነገር አለው።
ሳይንስም ነው ላይክ አሁን ሳይንስ ተቀብሎ እየሰራ ያለው ነገር እጽዋቶቹን ካፕሱል አድርጎ ግራም አድርጎ እዛችሁስ ለኛ ለመዳኝነት መጠቅመን ነገር ትንሽ አለች የምትሆነው እኛ ጋር ያለው ነገር ግን ወዛ ሌቭል ላይ ባለመድረሱ ዕቀትን ወደሚቀጥለው ጥበብን ተጠቅመን ወደሚቀጥለው ደረጃ ባለማድረሳችን ባህል ላይ ቆመን ነው እኔ በኩል ያለው ሐሳብ እሱ መንገሽ እስቲ የምቻንም ነገር ብታወራልኝና ስፕሪቹዋል የሚመስለው ነገር ጭምር አብሮ ይነሳል እስቲ ሁለቱ ነገር እዚህ ጋር አንድ የሳሳች መስመር አይባታሉ ሚለያት ሚላዩበት ነጥብ ይኖራል እጽዋት ህክምና ራስዎን ይቻለ እጽዋት ተኮር ይሆንና የባህል ህክምናው ደግሞ በተለያዩ ሲደጋገሙ የመጡና የታመኑ ባህል ይልንላቸው ምን ይችላል እንትና አለ ሁለቱ አንድ ጊዜ መንገድ ቆራረጣሉ አዎ መንፈሳዊ ነገር ጋራ ይገናኛል በርግጥ እዚህ ነጥብ ላይ ብዙ ማቀው ነገር ስለሌለ መተንተን አልችልም ግን ምንድነው አሁን ምች ብለን አጂ እንዳልሹ ምች ብለን ምን ተራው ነገር ባህላዊ ነው መንፈሳዊ ነው የቱጋ እንደሆነ እንትን አለው ይሄንን ምች ምን ለውን እንትን ማንንም ስካሁን በምርምር የተደገፈ ምች የምችን ምንነት ይሄ ነው ብሎ ሊገልጽ የሚችል የምርምር ውጤት አላየውም ዳማከሴ ምች አድናል ግን ብዙ ምርምር ላይ ያለው ምች ምንድነው መንፈሳዊ ነው የተወሰነ ሲምፕተም አለው ብርድ ብርድ ይላል ያተኩሳል ምች መጣዋል ምች አልመጣም እስከሚባል ድረስ ነው ያቆታል እና የተለያየ አይነት ዳማከሴዎች አሉ እኛ በየመንትን በየቤታችን እና በቅለው አይነት ዳማከሴ አለ ሌላ ዳማከሴ በቀደም ያየነው ደግሞ ከ የኢትዮጵያ በዛያ ህይወት ኢንስቲትዩት ጋር ከዶክተር ቴድሮስ ጋር ወንዶገነት ላይ ዶክተር ተስፋዬ ወንዶገነት ላይ የጎበኘ ነው እንደዚህ ሲጨምቂው እንደህና ነው ቀለሙ ቀይ ሆኖ ወለተኛ ደም ከሰይ በቃ ደም የሚወጣ ነው የሚመስለው እና እነዚህን ነገሮች ይተቀሙባቸዋል ከብዙ አመት በፊት ሲተቀሙባቸው ነበር ዛሬ ሳይንስ ምንለው ነገር ሳይወለድ ምን ያህል አመት ይሆን ነው 200 አመት 300 አመት የዘንድሮ ሳይንስ ያደገ ነው ገና ያኛው ሳይንስ ደግሞ የእንተና ለብቻው የእንተና የተለያየ በየሪጅኑ በየባህሉና በየአገሩ የተለያየ ስለሆነ ይሄ የዚህ ባህል ነው ይሄ የዚህ ባህላዊ ነው ይሄ የደቡብ አፍሪካ ነው ይሄ የደቡብ አሜሪካ ባህል ነው የተባለ ስለሚጠራ ብቻ ባህላዊ እንለዋለን ሌላ አፍሪካ ባህል ውስጥ የሚጠቀሙትን ኢትዮጵያ ውስጥ አይጠቀሙ የተለያየ ነው ግን ጀርመን የሚጠቀሙትን አስፕሪን አዲስ አበባ ተጠቅሚያለሽ ተመሳሳይ ሳይንስ ምንድነው የሚያረጋው አኩሬሲ ነው ያመጣዋል እና በደንብ ያብራራዋል ይመዘግበዋል የኛ ቃል በቃል ከቤተሰብ ወደ ቤተሰብ በተለይ ከኢትዮጵያ ኦርቶዶክስ ቤተክርስቲያንና ከሙስሊሙ ህብረተሰብ ታሪክ ጋር የመጡ ደግሞ በየሃይማኖት ተቋማት ስር ያሉ ዕቀቶች አሉ። እነዛን በቃል በውስን መጻሕፍቶች በመናምን ተቀባብለን ስለመጣን እንዳሁን ዘመን የደረሰበትን ሳይንሳዊ አካሄድ ባለመሄዳችን ብቻ የተቋረጡና ያላወቅናቸው ነገሮች አሉ። ዕቀቱ ግን አለ። ዕቀቱ አለ። ወደ ዕቀቱ መሄድ ሰው ነው አሁን የሚያስፈልገው። ስለዚህ ወደዛ ነው እየጣጣ ነው። አዎ ያኔ መንፈሳዊው ምንድነው? ጽዋታዊው ምንድነው? በማዕድናት ብቻ የሚድኑ አሉ። ከእንስሳት ተዋጽኦ ብቻ የሚድኑ አሉ። በግልጽ ማወቅ ለሚፈልግና ማወቅ ላለበት አሁንም እኔ አልፈልግም ብለው መተው ብቻ አለብን ለትውልድ ማስተራለፍ ይኖርብናል አንድ ተቋም ብቻ ወይ መንግስታዊ ተቋም ብቻ አይበቃም መረባረብ ይኖርብናል መረባረቡ ደግሞ ይሄን ያልከባድ አይደለም ከቻይና ምን አስመጣው ቃል የለም
ከጀርመን ምን እናስመጣ ይለም በራሳችን ምን ኮራበት ወቀታ አለ ይሄን ቀጣል ማይክሮስኮፕ ስራ አርጎ ተመራምሮ ጥይት ለህብረተሰቡ ማምጣት እንችላለን በቂ የተማረ ሰው አለን ግን ያንን ድር መፈታት ያለባቸው ብዙ ነው ድሩ መሰራት አለበት ሁሉም ወቀቱን ቢያስተባብር ሊያኮራንም ይችል ዓለምን ያኮራም ወቀት የተመዘገበ ወቀት አለን ሊቃውንቶቻችን ብዙ የለፉበት ወቀት አለ ተዘርፏል እርግጥ ተዘርፏል የተዘረፈ ነው አዎ ለምን ዓለም አወቃችን ነው የምናቀውን ያህል ዓለም ስራታችን ነው ወቀታችንን ዓለም ተቀባችን የጽዋት ሀብት እንላለን ግን ሀብትነቱን አለመገዘባችን ሶ ይሄንን ነው የኛን ስተት አርመን ለሚቀጥለው ትውልድ ደሞ የሚኮራበት የራሱ ተመራምሮ አገኘው የሚልበትና ከውጪ ዕውቀት ጋር እኩል መሰለፍ የሚችል ዕውቀት እንዳውም የብዙ ዕውቀቶች መነሻ መሆኑን የሚያመላክቱ የሪካውንት መዛግብት አሉ እና መናበቡ ግዴታ የሆነበት ዘመን ነው ለልፈልጋል እነት ነው እንግዲህ 12 12 12 አንድ ብለን እንኳን بنነሳ እንኳን እንዲሁን ያሉ ነገሮች ይያሉን ቀርቶ አንድ ብለን بنነሳ እንኳን አረፈደም የሚቀጥለውን ትውልድ የማዳን የማትረፉ እድል ፈንታ አለ ነው እንግዲህ ቀደም ባሉት ሳምንታት ታይታችኋል የህፃናት ካንሰር ጉዳይ ኢትዮጵያ ውስጥ እንደ ማንኛውም በሽታ እየሆነ በተለይም ደግሞ ድንግል ነው ገና ለም ነው የምንለው ገጠሩን ጭምር መንካቱን አስክቶናል የስጋቶቻችንን ነገር የምናጠፋበት እንዲህ አይነት ጥልቅ ምርምር ያላቸው በርካታ ኢትዮጵያውያን እንዳሉ እምነታችን ነው ዋናው ግን በሐኪም ገላሁን አባተ መነሻነት ተነሳን የተሰነደም ነገር በትክክልም ማንም ሰው አንብቦ መጠቀም የሚችለው አይነት ልክ ተዘጋጅቶ ስላገኘን እንጂ በብዙ አባቶቻችን አይምሮ በብዙ እናቶቻችን ልብ ውስጥ በብዙ ቤተሰቦች ጓዳና የጓሮ አትክልት ውስጥ ብዙ መዳኒቶች ብዙ እዛው ህክምናዎቻችንን ታክመን እናልፍባቸው ብዙ መንገዶች አሉ ያው ደውጤት እንዲመጣ በዚህ ዘርፍ የሚሰሩ ተቋማትም በተለይም ደግሞ አሁን ህክምናውን አገር በቀል ዕውቀት ጭምር የማገዘ የማደራጀትና እንደ ማህበርም ጭምር ስላለ ያንን የመደገፉም ስራ አብሮ እንዲሰራ ደሞ እንዲበግል የሚደረጉ ጥረቶችን ሄዳችሁ ልጆች ተረክባችሁ እንድታሳድቁ በዚህም አለ በዛ የስሙኒ ምስራ ያ 5 ያ 10 ምስራ ያ 1 ብር ለኢትዮጵያ ከፍታና እድገት አበርክቶ ማድረግ የምንችልበት እድል ፈንታ እዚህም እዛም አለ የሚለውን ለማሳየት ነው እንግዲህ አንድ ኪኒን ውስጥ ብዙ ነገር ያቺ መዳኒቷ አለውሶ የሚይዝ ቂጣ ነው እንጂ ምን በለው መዳንቷ በጣም ትንሽ ናት ያ ነገር ምን ያመጣብናል ምን ተጽኖ አለው ዛሬ የምናያቸው ችግሮች መጠን እየሰፉ መምጣታቸውንም ጭምር የሚያስቀርልን ከሆነ ምን አለበት የሊቃውንቱን ጓዳ بنፈትሽ بنናይ بنጠቀም ለማለት ነው በዚህ አጋጣሚ ይሄንን በተሰብ በእናንተ ስም እጅግ በጣም አድርገን እናመሰግናለን እንግዲህ በዘመናዊነት ይሁን በልዩ ልዩ ነገሮች እንደ አይነ ጉዳዮችን ሄዶም ጠጋም ብሎ አለማየትም ጭምር በየቤቱ ስለሚኖር የመቆስቆሻ የማንቂያም ጭምር እንዲሆንልን ነው እንዲህ ያለው የታሪክ መጻሕፍት ቤቶቻችን አባቶቻችን ያስቀመጧቸው እናቶቻችን ያደረጓቸው እናቶቻችን ሲከውኑ ያየናቸው የት ናቸው እንዴት ናቸው ብለንም እግረ መንገድ እንድንፈትሽ ነው በዚህ ቆይታችን የእጽዋት ህክምናን ያነሳነው በ6121 ላይ ኢቲ ብላችሁ በመታደርሱን መልእክት ድጋሚ ጉዳዩን አጀንዳ አድርገን መምጣት የሚያስገባን ወይም ተገቢነት ቢኖረው ተመልሰን እናወራበት ነው ከእጽዋት ሳሙና ቀመማችሁ መዋቢያ መኳኳያ ቀመማችሁ እየሰራችሁ ያላችሁ በርካታ ጎበዛዝትና ጎበዞች እንዳላችሁ እናውቃለን ኑ ወደ መድረኩ የሚጠቅመንን እንነጋገር የሚያስፈልገንን ይዘን እንሂድ ይያልን እንደ ኤቴጌ ሾው እንጋብዛለን ለዛሬ ቆይታችንን ውብ ያደረጉልንን እነዚህ ንግዶችን እንዲሁም ሐኪም ገላሁን አባተን እድንነሳለን መንፈሳቸውን እናከብራለን ነፍሳቸውን ይማርልናለን እነዚህ ቤተሰቦች በጣም እናመሰግናለን ስለነበረን ጊዜ እንላለን ሳምንት በሌላ ርዕሰ ጉዳይ እንገናኛለን ደህና ሁኑ